አሜሪካ በ በአስቸኳይ ትጥቅ እንዲፈታ አሳስበች በአፍሪካ ህብረት ቅጥር ግቢ ውስጥ እየተካሄደ ያለው የፕሪቶሪያዊ ሰላም ስምምነት ግምገማ ዳገም ጦርነት ይዞ የመጣ ይሁን የፕሪቶሪያው የሰላም ስምምነት ትንሽ ከሄደ በኋላ በቁልፍ ጉዳዮች አፈጻጸም ላይ በሁለቱ ወገኖች አለመግባባት የተነሳ ለወደፊት ለመሄድ ተቸግሮ መቆሙ ይታወቃል በዚህ ወሳኝ ንግግር ማንቁ ካልተፈታ የሰላም ስምምነቱ ይፈርሳልም እየተባለም ይገኛል የፕሪቶሪያ ሰላም ስምምነት በደቡብ አፍሪካ ከተፈረመ ከአንድ አመት ተኩል ገደማ በኋላም በሁለቱም ተደራዳሪዎች ባልተተገበሩ ወሳኝ ጉዳዮች ላይ አቅጣጫና ውሳኔ ለመስጠት የፌዴራል መንግስትና ህወሀት እንዲሁም የ የትግራይ ጊዜያዊ መንግስት ባለስልጣናት እየተነጋገሩ ሲሆን የንግግሩ ውጤት ለሀገሪቱ ቀጣይ ጣፋንታና ለአፍሪካ ቀንድ ሰላም ወሳኝ ነውም ተብሏል በአዲስ አበባ አፍሪካ ህብረት ዋና መስሪያ ቤት በፌዴራል መንግስትና በትግራይ መካከል በፕሪቶሪያው የሰላም ስምምነት ቀሪ ጉዳዮች አፈጻጸም ላይ ንግግሩ እየተደረገ የሚገኝ ሲሆን አወያዮችም አፍሪካ ህብረትን ወክለው የፕሪቶሪያ በዋናነት የመሩት የቀድሞ የናይጄሪያ ፕሬዚዳንት ኦሌሴንጎ ኦባሳንጆ ና የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያ ናቸው የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ና የአውሮፓ ህብረት ቡድናቸው ደግሞ በታዛቢነት የተገኙ ሲሆን አሜሪካ ህወሀት በአስቸኳይ ትጥቅፈቱ እንዲያስረክብም ማሳሰቧ ታውቋል በፌዴራል መንግስት በኩል በንግግሩ ላይ የተገኙት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የብሔራዊ መረጃና ደህንነት አገልግሎት ኃላፊ አምባሳደር ሬድዋን ሁሴን ና የብሔራዊ ተሀድሶ ኮሚሽን ኮሚሽነር አምባሳደር ወጋ ናቸው በህወት በኩል ደግሞ በንግግሩ ላይ የተገኙት የልዑካን ቡድን የህወት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ጊዜዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ና ምክትል ፕሬዚዳንት ጀኔራል ጻድቃን ገብረትንሳይ እንዲሁም ምክትል ፕሬዚዳንት ጀኔራል ታደሰ ወረደ ናቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋቂ እንዳሉት በእርግጥም በትግራይ ዘላቂ ሰላም ማስፈን ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ሀገሮች ቁልፍ የሰላም አበርክቶት ይኖረዋል ያሉ ሲሆን ስለዚህ ወንድሞቼና አቶቼ ብዙ ልጫና ሊያቋቋማቸው አልችልም እስካሁን የተገኙትን ዋና ዋና ድሎች ለማጠናከር ሂደቱ እንዲቀጥል የትግበራው ወሳኝ ምዕራፍ ላይ ደርሰናል ሲሉም አሳስበዋል ከስምምነቱ አፈጻጽም ጉድለት ጋር በተያያዘ በፌዴራል መንግስትና በህወሀት እንዲሁም የትግራይ ጊዜዊ አስተዳደር መንግስት ባለስልጣናት መካከል ያለው አለመግባባት በውይይቱ ላይ ያንዣበበ ሲሆን የአፍሪካ ህብረት በድርድር ሊፈታ እንደሚችል ተስፋም አድርጓል ህወሀትና የትግራይ ጊዜያዊ መንግስት ባለስልጣናት ከጦርነቱ በፊት ወደነበረው ሁኔታ ነገሮች የማይመለሱ ከሆነም የበለጠ ግጭት ሊፈጠር እንደሚችል መጠቆማቸውም ተሰምቷል ይህም የጦርነት ነጋሪት ሲጎስም የነበረው ህወሀት ግልጽ የሆነ ጦርነት የመቅፈት እቅድ እንዳለውም የሚያሳይ ነው ተብሏል በመሆኑም ውይይቱ የአለምንም ስምምነት የሚጠናቀቅ ከሆነም የፕሪቶሪያው ስምምነት የሚፈርስ ሲሆን ይህም ጦርነቱን ያስቆመው ስምምነት ከፈረሰ ደግሞ ተመልሰው ወደ ጦርነት ሊገቡ እንደሚችሉም እየተነገረ ይገኛል ቀሚስ በመልበስ ሲንቀሳቀሱ የነበሩ የፋኖ ታጣቂዎች በቁጥጥር ስር መዋላቸው ተሰማም በአማራ ክልል የሚንቀሳቀሰው ታጣቂ ኃይል ምስኪን የጉልበት ሰራተኞችን በማገቱም ወግዘት እየደረሰበት ይገኛል በአማራ ክልል የሚንቀሳቀሰው ታጣቂ ኃይል በመከላከያ ሰራዊቱ የሚደርስበትን ከፍተኛ ኪሳራ ለመድበስበስ ና የፕሮፓጋንዳ ስራ ለመስራት በህዳሴው ግድብ ግንባታ አካባቢ ያሉ ጫካዎችን ለመመንጠር ከደቡብ ኢትዮጵያ ክልል ወደ አካባቢው ያቀኑ ምስኪን ወጣቶችን በማገት መከላከያ ሰራዊትን ማርክ ያለሁ እያለ የውሸት ፕሮፓጋንዳ ሲያሰራጭ እንደነበረም ይታወቃል በመሆኑም እነዚያ ወጣቶች የመከላከያ ሰራዊት አባላት አለመሆናቸውና ምስኪን ስራ ፈላጊ መሆናቸው ሲጋለጥበት ወጣቶችን በመረሻን በደቡብ ክልሎች ተቃውሞና በጥብጥ ለማስነሳት እንዲሁም በአማራ ክልል ያለው ግጭት ወደዚያው እንዲዛመት ሊያደርግ መሆኑን መረጃዎች እየወጡ ይገኛሉ መከላከያ ሰራዊትም ወጣቶችን ለማስለቀቅ እያደረገ ባለው እንቅስቃሴ ወጣቶቹ ሲጓዙባቸው የነበሩ ተሽከርካሪ ሪዎች ማስለቀቅ መቻሉን መዘገባችንም ይታውሳል አሁን ላይ ታዲያ የፋኖ ታጣቂዎች ከፍተኛ ውግዘት እየደረሰባቸው ሲሆን ለወጣቶቹ ድምፃችንን እናሰማ የሚል ጥሪም እየቀረበም ይገኛል በሌላ ዜና በውስጡ በተፈጠረው የስልጣንና የጥቅም ሽኩቻ እየታመሰ ያለው የሽዋ ፋኖ በበርካታ ታጣቂዎች ክህደት እየተፈጸመበት እንደሆነ የተሰማ ሲሆን በዚህም በመከታው ማሞ ና በአሰግድ መኮንን መካከል ተፈጥሮ በቆየው የእርስ በርስ ጦርነት ቀላል የማይባል ታጣቂ ከሁለቱ በኩል የሞተ ሲሆን ሁኔታው ሌሎች ታጣቂዎችን ተስፋ በመቁረጥ ውስጥ እንዲገቡ እያደረገ መሆኑም ታውቋል ከዚህም የተነሳ ከፍተኛ ቁጥር ያላቸው ታጣቂዎች የሀገር ሽማግሌዎችንና የሃይማኖት አባቶችን ወደ መከላከያ ሰራዊት በመላክ በሰላም እጅ መስጠት እንደሚፈልጉ ባሳዩት ፍላጎት በሰላም ህብረተሰቡን መቀላቀላቸው የተነገረ ሲሆን ታጣቂ ቡድኑን የሌቦ ስብስብ ሲሉም ገልጸውታል እንዲሁም ደግሞ በምዕራብ ጎጃም የመከላከያ ሰራዊቱ ምት የከበዳቸው ታጣቂዎች ከሰራዊቱ ለማምለጥ ሰላማዊ ዜጋ በመምሰል ወደ ህብረተሰቡ ለመቀላቀል ጥረት እያደረጉ መሆኑ የተገለጸ ሲሆን ነገር ግን በህዝብ ጥቆማ እየተለቀሙ መሆናቸው ተሰምቷል በደንበጫ አካባቢ የሚንቀሳቀሰው በርካታ የቡድኑ ኃይልም በመከላከያ ሰራዊት ክፉኛ ተመቶ ሙትና ቁስለኛ ሲሆን ከምቱ የተረፉ አምስት የሚሆኑ ታጣቂዎች ቀሚስ ለብሰውና ሻሽ አስረው እናቶችን በመምሰል ለማምለጥ ሙከራ ሲያደርጉ በአካባቢው ማህበረሰብ ጥቆማ በቁጥጥር ስር መዋላቸው ተነግሯል ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ለዛሬ ያዝንላችሁ ዜናዎች እነዚህ ነበሩ አብራችሁን ስለቆያችሁ እናመሰግናለን